ሰላም ጤና ይስጥልኝ እንዴት ናችሁ? አማን ነኝ ከማግኘት። ዛሬ የማሳያችሁ ስለ NFT ነው። NFT ላይ ገብተን ያው ክሬት እንዴት እንደምናደርግ አንድ NFT እንዴት ክሬት ማድረግ እንዴት እንደምንችል እሱን ነው የማሳያችሁ። ስለዚህ ሙሉ ክሬት አደራረጉ ስቴፖች ብዙ ረዘም ያሉ ነገሮች አሉት። ከዛ ውጭ ሌላ ነገሮችም ስራዎች አሉት መሃል ላይ። ስለዚህ ሁሉንም በስነ ስርዓት አሳያችኋለሁ። እናንተ ፎሎ ማድረጋችሁ ሙሉ ስቴፑን አትርሱ። ሚስቴክ ሳትሰሩ እስከ መጨረሻ ኮምፕሊት ለማድረግ ነው። ስለዚህ ይሄን ካልኳችሁ ወደ ስራችን ከመግባታችን በፊት መጀመሪያ እዚህ ላይ ቻናላችን ማግኘት የሚለው ገብታችሁ ብዙ ስራዎች ማየት ስላላችሁ እንዲሁም NFT የማታውቁት ሰዎች ካላችሁ እዚህ ጋር ያለችው ቪዲዮ ከ8 ቀን በፊት አፕሎድ ያደርኩታል። NFT ምንድነው የሚለው ነገር ኤክስፕሌን አድርጌያለሁ ብዬ አስባለሁ። የ15 ደቂቃ ቪዲዮ ላይ አይ ሆፕ ግልጽ ይሆንላችኋል። ስለዚህ ያላያችሁ ካላችሁ ሄዳችሁ ማየት ስላላችሁ ዛሬ የምናየው NFT ክሬት ማድረግ ነው። ስለዚህ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሉን ኦል አድርጓት ሁሉ ጊዜ አፕዴት እንዳደረጋችሁ። እንዲሁም ቴሌግራም ቻናላችን ላይ ገብታችሁ እዚህ ላይም አፕዴት ማድረጋችሁ ስራዎች አሉ። ስለዚህ እዚህም ገብታችሁ ጆይን ማድረጋችሁን አትርሱ። አሁን ግን ቀጥታ የምንሄደው ወዴት ነው? ወደ ክሮም ብራውዘራችን እንሂድና ያላችሁ ብራውዘር OpenSea.io ባለፈው ይሄን ዌብሳይት አሳይቻችኋለሁ። እዚህ ላይ ነው NFT የሚሸጡት የሚገዙት ያሉት። ሌላ ቦታ ላይ ፍሪ ማግኘት ይቻላል። አፕሊኬሽን ላይ ጌም ስንጫወት ብዙ ነገሮች ላይ ያሉ ግን በጣም ብዙ ረጅም የሆነ ስቴፖች ታስኮችን ይጠይቃልና ዝም ብሎ ሲምፕል አይደለም። ኢቭን ፍሪዋን ክሌም ለማድረግና ሁሌ ኦንላይን ላይ መጠበቅ አለባችሁ ኮሌክት ለማድረግ ፍሪው። ስለዚህ ዛሬ የምናየው ክሬት ነው የምናደርገው። ክሬት አድርገን እንዴት ነው ማግኘት የምንችለው ማለት መሸጥም እንዴት እንደምንችለው የሚለው የራሳችን ዋጋ ሰጥተን $300 $500 $1000 እንደ ስራችሁ ማለት ነው። በጣም አሪፍ ስራ ከሆነ ብዙ ሰዎች ክሌም ሊያደርጉ ይችላል። ስለዚህ እንደ ስራችን ነው እንዴት ክሬት እናደርጋለን የሚለው እዚህ ጋር እንመጣለን። ስለዚህ OpenSea እንደምታዩት is the world's first and largest NFT market። ስለዚህ እዚህ ላይ ብዙ የማርኬት ፕሌሶች አሉ። ብዙ ማለት ማርኬት ፕሌስ ነው ይሄ። ብዙ ሴል ኤንድ ባይ የሚደራረጉበት ነው። እዚህና እንዴት ክሬት አድርገን እንዴት መሸጥ እንችላለን የሚሉትን ልክ እንደነዚህ ልክ እንደ ክሪፕቶ ፓንክ ልክ እንደ ኪለር GF ምናምን የሚሉትን ዋጋ ወጥቶላችሁ በጣም በብዛት ማለት ነው 202% ጨምሯል ክሪፕቶ ፓንክ እና በጣም ኢንሴን ናቸው ሂሳባቸውና እንግዲህ ይሄንን ቶሎ ብለን ክሬት ለማድረግና ወደ ገበያ እንድንገባ አትራፊ እንድንሆን እንዴት ነው የምናደርገው የሚለው ክሬት የሚለው ኦፕሽን ላይ ክሬት እናደርጋለን። እዚህ ጋር ክሬት እናደርጋለን። ክሬት እናደርግ ብዙ ኦፕሽኖች ይመጣሉ። ዋሌት ኮኔክት ሜታማስክ በጣም ፖፑላር ነው በጣም ሴኩርድ ስለሚሆን ማለት ነው። ሜታማስክ ኮይንቤዝ አለ ፎርትማቲክ አለ። ሌላ ደግሞ ሾው ሞር ብትሉ ወደ ታች ወረድ ብላችሁ ደግሞ ብዙ አሉ። ትረስት ዋሌት አለ። እዚህ ጋር ሌላ አይነት ብሎክቼኖች ሲስተሞችም አሉ። እዚህ ጋር አሁን እዚህ ጋር ሁለት ያሉት ደግሞ በዴስክቶፕ ቨርዥን ብቻ ናቸው። በዴስክቶፕ ስንገባ ደግሞ ትረስት ዋሌት እና አንደኛው ሞባይል ቨርዥን ብቻ ናቸው የሚሉትን። ስለዚህ እኛ በትረስት ዋሌታችን ክሬት ማድረግ እንችላለን ማለትም ኮኔክት ለማድረግ ስለሆነ ማለት ነው። ልክ የሆነ አንዳንድ ጊዜ ዳፕስ ላይ ገብተን ኮኔክት እንደምናደርገው ያ ማለት ነው። ስለዚህ ይሄ ሁላ ስቴፕ ትረስት ዋሌት ገብተን ዳፕስ ውስጥ ገብተን OpenSea ሰርች አድርገን ኮኔክት ማድረግም እንችላለን። አዘርዋይስ OpenSea እዚህ ላይ መተን ትረስት ዋሌት ስንለው ወደ ትረስት ዋሌት ዳፕስ ውስጥ ይወስደናል። አሁን ምንም ችግር የለውም። ሜታማስክ ግን በጣም ፖፑላር ነው። ሜታማስክ እንጠቀማለን ለምትሉ ሰዎች ሜታማስክ እንዴት እንደሆነ ላሳያችሁ ነው የመጣሁት። ትረስት ዋሌት ብሎ OpenSea ውስጥ ወደ ትረስት ዋሌት ይወስደኝና ከዛ ምንድነው የሚያደርገው እንደምታዩት OpenSea.io ብሎ እዚህ ጋር ኢቴሪየም ኔትወርክ አድርጎት የግዴታ ኢቴሪየም ነው መሆን ያለበት። ከዛ በኋላ እዚህ ጋር ኮኔክት አድርጎ እዚህ ጋር እንጀምራለን ማለት ነው። ክሬት አደራረጉ ስቴፑ ከዚህ በኋላ ይቀጥላል ማለት ነው። ስለዚህ እዚህ ጋር ስንመጣ እንደምታዩት ሊስቶች ይመጣሉ። አሁንም ኮኔክት ማድረግ አለብን። ሾው ሞር ብለን ትረስት ዋሌት የሚለው ላይ ክሊክ ስታደርጉት ኮኔክት ላድርግ ወይ በኮኔክት ሊያደርግ ነው ዳፕስ ጋር ሎጊንግ ዋንትስ ቱ ኮኔክት ዩር ዋሌት ይላል። እንግዲህ እሺ ይሄ ምልክት የእንትና ናት OpenSea ማለት ናት። እቺ ምልክቷ መርከብ ነገር ከዛ ኮኔክት እንለዋለን። ያው ኮኔክት ያደርግልናል ማለት ነው። ስለዚህ ይሄንን በዚህ መሰረት ሳይን ያደርግበት ሜሴጅ አንዳንድ ዋሌት አድሬስ ነው your authentication status will reset after 24 hours እንግዲህ after 24 hours maybe disconnect ያደርጋል ማለት ነው ራሱን። ስለዚህ እንደዚህ ጀምርና እንደምታዩት ወደዚህ እንመጣለን። ክሬት የምናደርግበትን ኢሜጅ ቪዲዮ ኦዲዮ ኦር 3D ሞዴሎችን JPG BNG GIF SVG የሚባሉ MP4 የተለያዩ ኦፕሽኖች አሉ። ሳይዝ 100 ሜጋባይት ማክሲመም መሆን አለበት። እዚህ ጋር ድሮፕ እናደርጋለን ሳም ኢሜጅ። ከዛ በኋላ አይተምስ እዚህ ጋር ኔሙ አይተም ኔም የፈለጋችሁበት የርዕሱን ነገር ማለት ልክ ያኛው ልጅ ሀበሻ ገርስ እንዳለው ኦር ያሳያችሁ ሲኤም ፓንክስ ነው ምናምን የሚለውን ያሳያችሁ የምትፈልጉትን
እዚህ ጋር የፈለጋችሁን የኢትዮጵያ ስም መስጠት ትችላላችሁ ኦር ሌላ ስም ማለት ለየት ያለ ነገር ዩኒክ ነገር አድርጋችሁ ደስ የሚል ስም ነገር መስጠት ትችላላችሁ ኤክስተርናል ሊንክ ካላችሁ ዌብሳይት ካላችሁ ኦር ዩቲዩባችሁ ካለ ኦር ቴሌግራማችሁ ሊሆን ይችላል እነዚህ ኤንኤፍቲዎች የበለጠ ዌብሳይታችሁ ላይ ተቀምጦ እንዲገኙ ይፈልጋል የግዴታ OpenSea ብቻ አይደለም ስለዚህ ዌብሳይት ካላችሁ ዌብሳይት ላይ ማስቀመጥ ትችላላችሁ ኦፕሽናል ነው ይሄ ግዴታ አይደለም ዲስክሪፕሽን ይጻፋል ስለዛ ነገሮች ዲስክሪፕሽን እንጽፋለን ከዛ በኋላ እዚህ ጋር ያሉት ነገሮች ሌላ ነገሮች እንሞላለን ስለዚህ እሱን ስቴፖች ማየት እንችላለን አሁን ግን ላሳያችሁ የምፈልገው ምንድነው ኢቴሪየም ኮኔክት ያደረግንበት በትረስት ዋሌት ነውና ትረስት ዋሌታችን ላይ ከሚሆን ሞር ይበልጥ ሜታማስክ ላይ ቢሆን ጥሩ ነውና ሜታማስካችን ምክንያቱም ሴኩር የሆነና ፖፑላር ነው ፕላስ ሜታማስክ በጣም ትልቅ ፓወርፉል የሆነ ብሎክቼን ስለሆነ የግዴታ በዛ ኮኔክት ማድረግ ያስፈልገናልና ሜታማስክ ላይ ኮኔክት ለማድረግ ስንፈልግ ሜታማስክ ምትለው ላይ ክሊክ ስታደርጓት ላይው ላይ ኦፕሽን ያመጣላችኋል ለእናንተ ክሮም ብቻ ነው የሚሆነው ሜታማስክ ላላችሁ ሰዎች ሜታማስክ አፕሊኬሽኑ ዳውንሎድ ያደረገ ሰው እቺን ትመጣለች ካልሆነች ግን አትመጣላችሁም ስለዚህ አፕሊኬሽኑ ዳውንሎድ ማድረግ አለብን እሱን ደግሞ እንሄድና ትረስት ዋሌት ማን ነው ትረስት ዋሌት በዛብኝ ፕሌይ ስቶር ላይ እንገባና ሜታማስክ ብለን አፕሊኬሽኑን ሶሪ ማስክ ትክክል አይደለም ኤኒዌይስ ያው ይመጣል እንደዚህ ሜታማስክ ብላችሁ ሲመጡ በእንደዚህ መልክ ይመጣላችኋል ከዛ ይሄንን ዳውንሎድ ማድረግ ነው ስለዚህ ዳውንሎድ እናደርገዋለን በጣም ብዙ ሰዎች ዳውንሎድ ያደርጉትና የሚጠቀሙት ነው ይሄንን ዳውንሎድ ካረጋችሁ በኋላ ጀስት ኢንስቶል አድርጋችሁ ጨርሳችሁ ከዛ በኋላ እዚህ ጋር ኮኔክት ስንጠይቀው ያማርጣችኋል ከታች በክሮም ልቀጥል በክሮም የሚቀጥለው ምንድነው ኤክስቴንሽን ስለምትደረግ ነው አንዳንድ ጊዜ ፒሲ ላይ ካላችሁ ሞር ኤክስቴንሽን ነው የሚጠይቃችሁ እኔ በአፕሊኬሽኑ ቀጥታ እንከፍታለን እናንተም በአፕሊኬሽኑ ቀጥታ ክፈቱና አሁን አፕሊኬሽኑ እንዴት መክፈት እንዳለብን ደግሞ እናያለን ልክ እንደ ትረስት ዋሌት ጀስት ዋንስ ልበለውና ልክ እንደ ትረስት ዋሌት ፍሬዞች ይሰጠናል ፍሬዝ ማለት ወርዶች አሉ እነዛ ወርዶች ኮፒ አድርገን ሳምዌር ማስቀመጥ አለብን የግዴታ መቀመጥ አለባቸው ልክ ስትገቡ ሜታማስክ ይላችኋል ዌልካም ቱ ሜታማስክ trusted by millions metamask is a secure wallet making the world of web3 accessible to all ስለዚህ ሜታማስክ ሞር ሴኩር ነው አብዛኛው ሰው የሚጠቀመው ለዛ ነው ስለዚህ ጌት ስታርትድ ምሎ ኦፕሽን እንነካለን ሜታማስክ ፍሬዝ ካላችሁ ኦር ደግሞ ከዚህ በፊት ፍሬዝ ማለት እነዚህ 12 ወርዶች ማለት ናቸው ትረስት ዋሌት ላይ ትዝካላችሁ ክሬት ስናደርግ ማለት እነሱ ማለት ናቸው እነሱ ካላችሁ ኢምፖርት ዩዚንግ ሴኩሪቲ ሪከቨሪ ፍሬዝ ትሉና ታስገብታችሁ ተቀጥላላችሁ አዲስ ከሆናችሁ ግን ክሬት ዋሌት እንዳለን እኔ ነበረኝ ለዚህ ቪዲዮ ግን አዲስ ነው ክሬት ማድረግ ያለብኝ ስለዚህ እዚህ ጋር ስንመጣ ፓስወርድ ስጡ ይላችኋል አዲስ ፓስወርድ ከዛ ከስርም ኮንፊርም አድርጉት ፓስወርድ ልጽፍ ነው እኔ ፓስወርድ ሞልቼ ጨርሻለሁ እንደምታዩት ሁለቱም ትክክል መሆኑን ይሄኛው ትክክል ከሆነ እዚህ ጋር ራይት ምልክት ትመጣለች ራይት ካልመጣላችሁ ላይ ያስገባችሁና ይሄንን ኮንፊርም ታደርጉበት አንድ አይነት አይደለም ማለት ነው ስለዚህ I understand that MetaMask cannot recover this password ከጠፋባችሁም ሪከቨር ያደርግላችሁ MetaMask የግዴታ ፍሬዛችሁን ስታስገቡ ፓስወርዱ አታገኙትም ስለዚህ I understand የሚለውን ኦፕሽን ክሊክ እናደርገውና ላይ ወርዱ ላይ ነው ክሊክ የምታደርጉት ከዛ create password የሚለውን create እንላለን ላይ create እንላለን creating your wallet this shouldn't take long ስለዚህ ቶሎ ይመጣል እንደዚሁ ቶሎ ሁለተኛ ስቴፕ ላይ ገባን የመጀመሪያ ስቴፖች አሉት create password secure password እና confirm security recovery phrase የሚላለ ስለዚህ እዚህ ጋር ያለው secure your wallet የሚለው do not risk losing your funds protect your wallet by saving your secret recovery phrase ይላል secret recovery phrase ማለት እዚህ ጋር ያለው አንሃይድ አድርጌ ኮፒ አድርጌ መውሰድ ይችላል አንዳንዴ ዳውንሎድ ኦፕሽን ሊኖረው ይችላል ኦ ዳውንሎድ ማድረግ እንችላለን ስለዚህ ስታርት የምትለዋን ክሊክ ታረጉና ከዛ በኋላ ፍሬዙን ኮፒ አድርገን የሆነ ሴቭ የምናደርግበት ቦታ ላይ ማስቀመጥ አለባችሁ ስታርት የምትለው ክሊክ አድርጓት ከዛ በኋላ ፍሬዛችን ኮፒ እናደርጋለን ማለት ነው ስለዚህ ፍሬዛችሁን እዚህ ጋር ያለው ፍሬዛችሁን እያንዳንዱን ጽፋችሁ ማስቀመጥ አለባችሁ እነዚህ 12 ፍሬዞች የግዴታ ያስፈልጋችኋል ሌላ ጊዜ ይሄ ዋሌታችሁ ከጠፋ ነው ስለዚህ ፍሬዞቹን ሁሉንም ኮፒ አድርጋችሁ ከፈለጋችሁ ቴሌግራም ሴቭድ ሜሴጅ ላይ ኦር ከፈለገ ማይጠፋበት ቦታ ላይ ቴሌግራም ቻት ላይ ሆነ ቦታ ላይ አስቀምጡት ስም ሰጣችሁ ማለት ሌላ ጊዜ ሜታማስክ ነምበር 1 ዋሌት ብላችሁ ፍሬዞች ብላችሁ አስቀምጡት ሴቭ የምታደርጉበትን ሴቭ አድርጉ ከዛ ኮንቲኒው ስትሉት እነዛ ፍሬዞችን በስነ ስርዓት በቀደም ተከተል አስቀምጡ ስለሚላችሁ በቀደም ተከተል የጻፋችሁበትን ያያችሁ ያስቀምጣላችሁ ማለት ነው ስለዚህ እኔ እነሱን አስገባና መጣለሁ ስለዚህ ኤግዛክትሊ ሁሉንም ስታስገቡ ሰክሰስ የምትሉት ያረንጓዴ ትመጣና ከዛ ኮምፕሊት ባክአፕ ሚሊዮን ስትጨርሱ ኮንግራቹሌሽን you have successfully protected your wallet remember to keep your secret recovery phrase safe it's your responsibility ስለዚህ የግዴታ የእናንተ ኃላፊነት ነው ይሄንን ሴቭ ለማድረግ
በስነ ስርዓት ማስቀመጣችሁን ከዚህ በኋላ ከጠፋባችሁ ነው ምንም ነገር ማድረግ አይቻልም ስለዚህ ደን ምንለው ኦፕሽን ደን እናደርጋለን ከዛ በኋላ አካውንታችሁ ክሬት አደረጋችሁ ፋይናሊና መጨረሻ ላይ ደን ካልን በኋላ ወደዚህ አካውንት 1 ብሎ አንድ አካውንት ነው ያለን ስለዚህ እዚህ ላይ ስትገቡ እንደዚህ አይነት የኢቴሪየም ባላንስ የሚኖረን ማለት በኢቴሪየም ሚዲያ ሜን ኔትወርክ ላይ የሚሰሩ ኦር ብሎክቼን ላይ የሚሰሩ ሜታማስክ እዚህ ላይ ይቀመጣሉ ማለት ቶከኖች እዚህ ጋር ሊስት ይኖራሉ ኢምፖርት እያላችሁ እዚህ ጋር የፈለጋችሁትን ሰርች እያደረግን ለምሳሌ ማቲክ ብለን ሰርች ብናደርግ የሚመጣልን የማቲክ አይነት አለ እሱን ሰርች እያደረግን እዛ ማስቀመጥ እንችላለን በእንደዛ መሰረት ማለት ነው የምትፈልጉትን ልክ እዛ እንደነበረው ማለት ነው ሰርች እያደረግን ማስቀመጥ ነው ለአሁኑ ጀስት ኢቴሪየም እንዳለው ይሁንና እዚህ ጋር ኮኔክት እናደርጋለን ሪሲቭ ባይ ሴንድ ስዋፕ ማድረግ ይችላል ላይ ኢቴሪየም ላይ ክሊክ ስታደርጉ እንደዚህ አይነት ነገሮች ይኖራሉ ትራንዛክሽን ካላችሁ ከታች ይቀመጥ ነበር አሁን ስለሌለን ምንም አልተቀመጠም እዚህ ጋር ስንመጣ ደግሞ ከተኮኑ አጠገብ ኤንኤፍቲዎች እዚህ ጋር ሊስት ይደረጋሉ ኤንኤፍቲ ክሊክ ስታደርጉት ምንም አይነት ኤንኤፍቲዎች አልተቀመጠም እስካሁን በሜታማስክ ግን እዚህ ጋር ማግኘት እንችላለን ባይ ብለን ኦር ሴንድ ብለን ኦር ሪሲቭ ብለን እዚህ ጋር መቀመጥ ይችላሉ ስለዚህ ኢምፖርት ኤንኤፍቲ ብላችሁ ከሆነ ቦታ ማምጣት ይቻላል ኦር የሆነ ገዝታችሁ ወደዚህ እንዲላክ በዚህ አድሬሳችሁ እንዲላክ ማድረግ ትችላላችሁ ስለዚህ ይሄን ያክል ካየን በኋላ አሁን እዚህ ብራውዘር ላይ እዚህ ሜታማስክ ላይ ዳብስ የሚል ኦፕሽን አለ ወደዛ ለመግባት ወደ ብራውዘራችን እንመለስ ወደ ክሮም ብራውዘር ሜታማስክ የሚለው ላይ ክሊክ እናድርግ ኦፕሽኑን ከዛ ኮኔክት ለማድረግ እቺ ኦፕሽን ትመጣላችሁ አሁን ዳውንሎድ ስላደረጋችሁት ጀስት ዋንስ የሚለው ላይ ኦፕሽን እኔ ጀስት ዋንስ ስለማደርገው ነው ብዙ ጊዜ እናንተ ኦልዌይስ ማለት ትችላላችሁ ከዛ እንደምታዩት ወደ ሜታማስክ ይወስደና ብራውዘሮች ላይ እዚህ ጋር እንደምታዩት ሆም አለ ሰርች አለ የተለያዩ የከፈትናቸው ታቦችም እዚህ ጋር ይኖራሉ ስለዚህ ወደ ኢቴሪየም ሜን ኔትወርክ የሆነውን ሜታማስክ OpenSea.io ኮኔክት ያደርግልናል ማለት ነው ኮኔክት እያደረገ ነው ሎድ እያደረገ ስለሆነ ነው ስለዚህ ኦፕሽናችንና መጨረሻችን የነበረው ይሄ ነበረ ስለዚህ ክሬት አይደለ ያልነው ቀደም ክሬት ካልን በኋላ ነው ዋሌት ኮኔክት አድርጉ ብሎ ይነገረን ስለዚህ ክሬት ያልነውን ኦፕሽን አሁን ላይ መጣልን ማለት ነው ስለዚህ ካልመጣላችሁም እዚህ ጋር OpenSea የምትለው ላይ ተመልሳችሁ መግባት ትችላላችሁ ከዛ በኋላ እንደ አዲስ ኮኔክት ማድረግም እንችላለን ስለዚህ ለሱም ላሳያችሁ OpenSea የምትለው ሰማያዊ ፓርቲ ላይ እዚህ ጋር ክሊክ ታደርጉታላችሁ ሰማያዊ ማለት የጽሁፍ ራሱ ያለበት ከዛ ክሬት የሚለው ኦፕሽን አሁን ክሬት እናደርግ ኦሬዲ ሜታማስክ ውስጥ ላይ በብራውዘር መልክ ነው ያለነው ስለዚህ ክሬት የምትለዋ እሺ ክሬት እናደርግ ነጭ ፓርት ከዛ በኋላ ኮኔክት ጠይቀናል እንደዚህ ኮኔክት ፖፑላሩ ሜታማስክ ላይ ስላለ እሱን ኮኔክት እንጠይቀዋለን ከዛ በኋላ ያለችን አንድ አካውንት ናት ዜሮ ባላንስ የሆነችው ኮኔክት እናደርጋታለን ማለት ነው ስለዚህ እዚች ጋር ላይ ክሊክ አድርገን ኮኔክት የምትለው ሰማያዊን ክሊክ እናደርጋለን ኮኔክት ሊያደርግልን ኮኔክቲንግ አይነት ሲስተም ውስጥ ነው ያለው እንደዚህ ማለት ነው ከዛ በኋላ ይሄ ነው ወይ የሚለውን ሜሴጅ ዌልካም ቱ OpenSea ላይ ኮኔክት አድርጋችኋል እንደዚህ እዚሁ ማንበብ ይቻላል ሳይንን የሚለውን ሳይንን ክሊክ እናደርጋለን ከዛ ሳይንን እያደረገ ነው ሎድ እያደረገ ነው ከላይ ሎድ አድርጎ ሲጨርስ እንደዚህ ሆነን ወደ ሜታማስክ ላይ ኮኔክት አድርገን አሁን ኤንኤፍቲያችን ክሬት እናደርጋለን ማለት ስለዚህ ክሬት የሚለው ኦፕሽን ላይ ከገባን በኋላ እዚህ ክሬት የምናደርጉ ሪኳየርድ የሆኑ ፊልዶች አሉ እዚህ ጋር እንግዲህ እንደምናየው መጀመሪያ ኢሜጅ ቪዲዮ ኦዲዮ ምናምን አሉ እሱን መርጣለን 100 ሜጋባይት ሳይዝ ያልበለጠ ስም እንሰጣለን ሊንክ ካለን ዌብሳይት ሊንክ እናስቀምጣለን ዲስክሪፕሽን ካለን ዲስክሪፕሽኑን እንጽፋለን የተለያዩ የሚሞሉ ነገሮች አሉ ኦፕሽናል ሊሆን ይችላሉ እንዲሁም የኮሌክሽን ታይፑን መምረጥ አለብን ሳፕላይ የሚለው ፓርት ሳፕላይ ብዛቱ ምን ያህል ነው ብዛቱ የሚለው ደግሞ እዚህ ጋር ያችን ፎቶ 10 ጊዜ ነው 5 ጊዜ ነው የምታቀርቡት ኦንላይን ላይ ማለት አንድ ክሬት ከተደረገ ስለሆነ ማለት ኔትወርክ ታይፑ ኦር ብሎክቼን ታይፑ ፖሊጎን ያለው እናንተ ኢቴሪየም ካደረጋችሁት ኢቴሪየም ላይ በጣም ብዙ ፊ ነው የሚቆርጠው ኢቴሪየም ፊ ይቆርጣል ወደ $150 ምናምን በጣም ብዙ ብር ነው የሚቆርጠው ስለዚህ ኢቴሪየም ይቀርና ፖሊጎን እናደርገዋለን ፖሊጎን ላይ ስናደርገው በፖሊጎን ምንም አይነት ነገር አይቆርጥብንም ስለዚህ በፖሊጎን ክሬት ማድረግ እንችላለን እነዚህ ሁለት ስቴፖችን ቀጣይ ፓርት ነው ማሳያችሁ ምክንያቱም እዚህ ጋር የምናስቀምጠው ኢሜጅ ተጠንቅቀን አሪፍ የሆነ ስቴፕ ማለት አሪፍ የሆነ ኢሜጅ ክሬት ማድረግ አለብንና በስነ ስርዓት ይሸጥልናል ብለን የምናስበው ፎቶ ነው ማስቀመጥ ያለብን ዝም ብለን ተራ ነገር አይደለም ስለዚህ ክሬት አድርገን በደንብ ፎቶሾፕ ሆነ ኦር ደግሞ ካንቫ ኦንላይን ላይ ሊሆን ይችላል ኤዲት በመታረጉበት መሰረት ኤዲት አድርጋችሁ እናንተ ፒክቸርም ሆነ ቪዲዮ እዚህ ጋር ከ100 ሜጋባይት ያልበለጠ ክሬት አድርጋችሁ አዘጋጁና ከዛ ክሬት ስናደርግ ደግሞ ቀጣይ ያለው ስቴፕ በቀጣይ ቪዲዮ ዛሬ ማታ ላይ ኦር ደግሞ ነገ ጠዋት አፕሎድ አደርጋለሁ ማለት ነው ስለዚህ እናንተ ቪዲዮውን ለመከታተል የግዴታ ኢሜጅ ክሬት የምታደርጉትን ነገር አዘጋጅታችሁ ጠብቁ እኔም እንደዚሁ አዘጋጃለሁ ማለት ነው ሬዲ ስላደረኩ ነው አሁን ዝም ምንም አይነት ፎቶ አፕሎድ ማድረግ አልፈልግም ስለዚህ ዛሬ የነበረውን ግን በዚህን ጨርስ በቀጣይ ቪዲዮ ላይ እስከምንገናኝ ወዳችኋለሁ ሰላም ሁኑልኝ ቻው ባይ ባይ